ሰላም እና ጤና ይስጥልኝ ውድ ተመልካቾች። በዚህ ቪዲዮ ላይ በእርግጠኝነት ያልሰማችሁት ለየት ያለ ዶክመንተሪ ይዤላችሁ ብቅ ብያለሁ። ከመቀጠላችን በፊት ላይክ እና ሰብስክራይብ ማድረጉን አይርሱ። መልካም ቆይታ። በጥንታዊው ዓለም ድመቶች በቻይናውያን፣ በግብፃውያን፣ በሮማውያን እና በተለያዩ ባህሎች ተወዳጅ ነበሩ። ሆኖም በአውሮፓ በ13ኛው ክፍለ ዘመን ይህ እንስሳ የቀድሞ ክብሩን ማጣት ጀመረ። በተለምዶ አይጦችን ከአካባቢው በማጥፋቱ ተፈላጊ ቢሆንም እንደ ቤት እንስሳ ግን ብዙ ቦታ አይሰጠውም። የድመት ወዳጅ ለሆናችሁ በመካከለኛው ክፍለ ዘመን የድመቶች ታሪክ አስከፊ መሆኑን ከአሁኑ ላስጠነቅቃችሁ ፈልጋለሁ። በሜዲቫል ዘመን ድመቶች የጠንቋይና የሰይጣን እንስሶች ናቸው የሚል እምነት ነበር። በዚህ ዘመን ጭራቸውን በመሳም መናፍቃን ድመቶችን ያመልካሉ የሚል አፈ ታሪክ ይወራባቸው ነበር። ጠንቋዮች ራሳቸውን ወደ ድመት በመቀየር ሕፃናትን ይቧጭራሉ ወይም ይነክሳሉ የሚል ወሬም ይወራባቸዋል። በጊዜው የነበሩ ጳጳሳት ሳይቀሩ በጸሎት ሰዓት ሰይጣንን ድመት የሚል ስም ሰጥተውት ነበር የሚጸልዩት። በዚህም ምክንያት ድመቶች የሚገደሉበት ጊዜ ነበር። በተለይ የጥቁር ድመቶች ስም በመጥፋቱ የብዙ ሰዎች ጭንቅላት ውስጥ በጥልቀት በመቀረጹ እስካሁን የመጥፎ ዕድል ምልክት ተደርገው ይታያሉ። ጥንታዊ ግብፃውያን ለድመቶች እስከ ማምለክ የደረሰ ክብር ነበራቸው። ድመትን መጉዳት ወይም መግደል በጥንታዊ ግብፅ ከፍተኛ ቅጣት ያስከትላል። እነዚህን እንስሶች ከመውለዳቸው ብዛት ከሞቱ በኋላ መሚፋይድ ወይም እንዳይበሰብሱ እስከ ማድረግ ደርሰዋል። የጥንታዊ ታሪክ ጸሐፊ ሄሮዳተስ እንዳሰፈረው በግብፅ አንድ ቤት ውስጥ ድመት ከሞተ ሁሉም የቤተሰቡ አባላት ቅንድባቸውን በመላጨት ከፍተኛ ሐዘናቸውን ይገልጻሉ። በድናቸውም እንዳይበሰብስ ተደርጎ በተዋበ የሬሳ ሳጥን ይቀበራል። በጥንታዊ ግብፅ ድመቶች በቀጥታ ከእንስቷ ጣዖት ከባስቴት ጋር የተዛመዱ ናቸው ተብሎ ይታመናል። ይህች እንስት ጣዖት የቤትና የሴቶች አምሳል ተደርጋ ትታሰብ ነበር። በእሷ ለሚያምኑ ወንድና ሴት ተከታዮቿ ሰላምን ታወርዳለች ተብሎ ስለሚታሰብ ጣዖቷ በጊዜው ከፍተኛ እውቅና ነበራት። አንድ ወንድ ሚስት፣ እናት፣ ሴት ልጅ ወይም እህት ካለው በቤቱ ሰላምና ብልጽግናን ታሰፍናለች ተብሎ ይታመናል። በየዓመቱ በሺህ የሚቆጠሩ ግብፃውያን ቡባስተስ ወደ ተባለው ቅዱስ ከተማ በመጓዝ የጣዖቷ ክብረ በዓል ላይ ይሳተፋሉ። ባስቴትና ድመቶቹ ከሚሰጣቸው ክብር የተነሳ በ525 ዓመተ ዓለም ከፐርዥያን ጋር በነበራቸው ጦርነት ፐርዥያኖች ጋሻቸው ላይ የድመት ምስል በመሳልና ድመቶችን ከፊት ለፊታቸው በማስቀደም ወደ ግብፅ ከተማ ተጠጉ። ያለምንም ቅድመ ሁኔታ ግብፃውያን ድመቶቹ እንዳይጎዱ በሚል እጃቸውን ነበር የሰጡት። ድመቶች በጥንታዊ ግሪክም የግብፃውያን ያህል ባይሆንም ቦታ ይሰጣቸው ነበር። ግሪካውያን አይጥና ሌሎች ነፍሳትን ለመቆጣጠር የሚጠቀሙት ሸለመጥማጥ ሲሆን ድመቶችን ግን በደንብ ይንከባከባቸው ነበር። በሮማውያን በኩል ደግሞ ድመቶችን የነፃነት ምልክት አድርገው ነበር የሚያያቸው። በአውሮፓ በሜዲቫል ዘመን ግን የሰው ልጅ ድመቶችን ከሰይጣን ጋር በማያያዙ ያ ሁሉ ተቀየረ። ጥንታዊ ሮማኖች የድመትን ኩራትና ነፃነት ሲያደንቁ፣ የሜዲቫል አውሮፓውያን ግን በድመት ሲጨናነቁ ነበር። በሜዲቫል የክርስትና እምነት ፈጣሪ የሰው ልጅን በእንስሶች ላይ የበላይነትና ስልጣን የሰጠው ሲሆን ውሻ ታዛዥና ታማኝ ብሎም ለሰው ልጅ ጥሩ ጓደኛ ነው። ድመት ግን ማንም የማይሰማና በመሰለው መንገድ የሚሄድ እንስሳ ነው። ይህ በራስ መተማመንና አለመታዘዝ በሜዲቫል አውሮፓውያን ላይ ትልቅ ስጋት ፈጥሮባቸዋል። በ15ኛው ክፍለ ዘመን መግቢያ ላይ ኤድዋርድ ዘዱኮፍ ዮክ ድመቶችን ሲገልጽ ይህን ለማለት እደፍራለሁ፣ ከእንስሶች መሃል የዲያብሎስ መንፈስ አለበት ቢባል ያለ ጥርጥር በድመቶች ላይ ነው በሚል ስማቸውን በጽሑፉ አጥፍቶታል። በጊዜው የነበሩ ሰዎች አብዛኛው አንባቢ ባይሆኑም በአፍ በሚዛመት ወሬ ከጥንቆላና ከገሃንም ጋር በመያያዛቸው ከካቶሊክ ቤተ ክርስቲያን ድጋፍ ጋር ተጨምሮ የድመቶች ሕልውና አደጋ ላይ ወደቀ። ከግብፅ የመጣው የድመት ከሴቶች ጋር መያያዝ ለኩነኔያቸው ተጨማሪ ምክንያት ነበር።
ምክንያቱም በመካከለኛው ክፍለ ዘመን ሴቶች የሔዋን አምሳያ መሆናቸውና ሔዋን ለአዳም መውደቅ ምክንያት ብቻ ሳይሆን የተከለከለውን ፍሬ ለባሏ በመስጠት በአዳም ዘር በሙሉ የመከራን ኑሮ እንዲገፋ መንገድ ቀያሽ ነች በሚል በዛን ዘመን ለሴቶች የሚሰጠው ቦታ እጅግ ዝቅተኛ መሆኑ ነበር። ሌላው ለድመቶች መጠላት ምክንያት የሆነው በወቅቱ የኢየሱስ ገዳይ ከሚባሉት ከአይሁዳውያን ጋር በመያያዛቸው ነው። አይሁዳውያን ራሳቸውን ወደ ድመት በመቀየርና የክርስቲያኖች ቤት በመግባት ድግምት ይደግማሉ ወይም ተንኮል ይፈጽማሉ የሚል እምነት ነበር። በኢየሱስ ስቅለት ላይ ለመሳለቅም ድመቶችን በመስቀል ያሾፋሉ የሚል ወሬ ይናፈስ ነበር። በዚህም ምክንያት በፓትርያርክ አገዛዝ እንደ ድመት የተጠላ እንስሳ በምድር ላይ አልነበረም። በ12ኛው ክፍለ ዘመን ይህ ከሰይጣን ጋር የተዛመዱ ናቸው የሚለው ወሬ መናፈስ በከፍተኛ ሁኔታ ተዛመተ። በ1180 አካባቢ ዋልተር ማፕ እንደጻፈው በሰይጣናዊ አምልኮ ሰዓት ሳጥናኤል ጥቁር ድመትን ተመስሎ ለአማኞቹ ይገለጻል። በዚህ ጊዜ አማኞቹ መብራት በማጥፋት ጌታቸውን ወዳዩበት ይፈልጉታል። ድመቱን እንዳገኙትም ከጭራው ስር ይስሙታል የሚል ጽሑፍ አስፍሯል። የጠንቋዮቹ አደን በተጀመረበት በ15ኛው ክፍለ ዘመን ድመቶች የጠንቋይ ረዳት ተብለው ተፈርጀዋል። በሚገላቸው አይጦችና አይጠ መጎጦች ህመም ደስታን ያገኛል በመባሉ ከሰይጣን ጋር ያላቸውን ቁርኝነት አጠብቀው፣ ስለዚህም ተወዳጅና ረዳት የቤት እንስሳ ከመሆን ይልቅ ሜዲቫል አውሮፓውያኖች ድመቶችን እንደ ሰይጣን ምሳሌ አድርገው ተመለከቷቸው። በ1232 ጳጳስ ግሪጎሪ 9ኛው ድመቶች የሰይጣን አባሪዎች ናቸው በሚል አዋጅ አሳወጀ። እናም አውሮፓውያን የድመትን ጭፍጨፋ ተያያዙት። መናፍቃንና ጠንቋዮች በሚታደኑበት በዛ ጊዜ በሚሊዮን የሚቆጠሩ ንጹሃን ድመቶች ተጨፍጭፈዋል። አሟሟታቸው ደግሞ አሰቃቂ የነበረ ሲሆን በቤልጅየም ከደወል ማማ ላይ ይወረወራሉ፣ በፈረንሳይ በእንጨት ላይ ይቃጠላሉ፣ በዴንማርክ በድብደባ ይገደላሉ። ለየት የሚለው ደግሞ በጀርመን ጦር ሰራዊት ውስጥ ሮኬት ላይ በመታሰር ይወነጨፋሉ። ይህ ሁሉ ጭካኔ በጊዜው እንደ መዝናኛ ነበር የሚታየው። በ16ኛው ክፍለ ዘመን መካከል ላይ ፍራንስ ሃልም የተባለ መሳሪያ አምራች አንድ ያልተለመደ የጦርነት ስልት አለኝ በሚል ሐሳብ አቀረበ። ይህ ሐሳቡ በቀላሉ ሊገባበት የማይቻል ከተማ ውስጥ በድመት ጀርባ ላይ ቦምብ አጥምዶና ለኩሶ በመላክ ሲሆን ድመቱን በመደናበር በከተማው ጉራንጉር ውስጥ ገብቶ ቦምቡ ሲፈነዳ ከፍተኛ ጉዳት ያደርሳል የሚል ነበር። በእርግጥ ድመቱ መጥፎ አሟሟት ይሞታል። ሆኖም ይህ ለፍራንስ ሃልም ግድ አልሰጠውም። በአውሮፓ በ14ኛው ክፍለ ዘመን በወረርሽኝ ህዝቡ የሚያልቅበት ጊዜ ነበር። አብዛኛው ወረርሽኝ ደግሞ የሚከሰተው በቁንጫ የሚተላለፍ ነው። የድመቶች መጥፋት ለአይጦች መባዛት ምቹ በመሆኑና የቁንጫ ዋና መራቢያ በመሆናቸው ዋነኛ ምክንያት ቢሆንም ካቶሊክ ቤተ ክርስቲያኗ የወረርሽኙ ምክንያት በኃጢአታችን የተነሳ ፈጣሪ ያወረደብን መዓት ነው ብላ በመስበኳና ህዝቡም የተቀበለው ያንን በመሆኑ የድመቶች ጭፍጨፋ ያለማቋረጥ ቀጠለ። ድመቶች እንደገና በበጎ መልኩ መታየት የጀመሩት ከ1517 እስከ 1648 ካቶሊክ ቤተክርስቲያን በህዝቡ ላይ የነበረው ተጽዕኖ ከቀነሰ በኋላ ነው። በ18ኛው ክፍለ ዘመን የአስተሳሰብ ነጻነት የሰፈነበት በመሆኑ ሰዎች ድመቶችን አስደሳችና ጥቅም ያላቸው ጓደኞች በመሆናቸው ብቻ ዳግም የቤተሰባቸው አባል አደረጓቸው። ይህ አስተሳሰብ ይበልጥ እየተለመደ የመጣው በ19ኛው ክፍለ ዘመን ንግሥት ቪክቶሪያ በጥንታዊ ግብፅ ወደ ነበራቸው ክብር ከመለሰችው በኋላ ነበር። በ1822 ሮዚታ ድንጋይ ላይ በተጻፈው ኤሮግራፊክስ እንደተተረጎመ የግብፃውያን ታሪክ ለዓለም ህዝብ ተዳረሰ። በጊዜው ኤሮግራፊክስ እንደ ማስዋቢያ ጌጥ ተደርጎ ነበር የሚታየው። ሆኖም የግብፃውያን ታሪክ መሆኑ በትርጉም ከታወቀ በኋላ የዓለም አቀፍ አትኩሮትን መሳብ ጀመረ። በድንጋዮቹ ላይና በግብፅ መቃብሮች ላይ የተጻፉ ታሪኮች በጋዜጦች ላይ ታትመው ለህዝብ ቀረቡ። ብዙዎች ስለ ባስቲትና የግብፃውያንን የድመት ፍቅር አሰፈሩ። ንግሥት ቪክቶሪያ በግብፅ ታሪክ ላይ ባላት ፍቅር የተነሳ ሁለት ብሉ ፐርዥያን የተባለ ዝርያ ያላቸው ድመቶችን እንድታሳድግ ምክንያት ሆነ። የንግሥት ቪክቶሪያ እውቅና ከፍተኛ በመሆኑ የእንግሊዝ ፕሬስ ስለ ፍላጎቷና ሆቢዎቿ በጋዜጣቸው ላይ ይዘግቡ ጀመር።
ስለዚህም የድመት ፍቅር ያላቸው ሌሎች ሰዎች የሷን ፈለግ ተከትለው ድመቶችን እንደገና እንደ ቤት እንስሳ መቀበል ጀመሩ። ቀስ በቀስም የድመቶች ተቀባይነት እየጨመረ መጣ። በመካከለኛው ክፍለ ዘመን የነበረው የድመቶች ከሰይጣን ጋር መያያዝ ወደ ተወዳጅ የቤት እንስሳና የቤተሰብ አባልነት ተለወጠ።